ልጆች ምን ይላሉ? ሰዓታችን ላይ ነው ያለ ነው። እንግዲህ ዛሬ በወንጪ ሐይቅ ዙሪያ ከሚገኙ ልጆች ጋር ነው ቆይታ የምናደርገው። ፏፏቴ ላይ ሲጫወቱ ነው ያገኘኋቸው። ይኸው እናንተ ያመጣችሁ መንገድ እንግዲህ እንደዚህ ጭቃ በጭቃ አድርጎኛል። ስማችሁን አስተዋውቁኝ እስኪ። ቀነኒሳ። ቀነኒሳማ ጎሳዬ። ቀነኒሳ በቀለን ታውቀዋለህ? አዎ። ሯጩን? ሯጭ። የት ነው የምታውቀው? አዲስ አበባ ሄደ ነበር። እንደ አዲስ አበባ ሲባል ሰምተህ ነው? እሺ፣ ማን ነው ስምህ አንተ? ኦብሳ። ኦብሳ። ማን ነው ስምህ አንተ? ረቢራ ነው? ረቢራ ነው። ረብራ ምን ማለት ነው? አታውቀውም? ረብራ ረብራ ነው። እሺ፣ አንተ ስምህ ማን ነው? ሌልሳ ነው። እሺ፣ ስንተኛ ክፍል አንተ? አራተኛ። አንተስ? እኔም አራተኛ። አንተስ? አራተኛ። አንተስ? አራተኛ። የት ነው የምትማሩት? ሀሮ ወንጪ ላይ የሚባል ትምህርት ቤት አለ። እሺ፣ እኔ የመጣሁት ከአዲስ አበባ ነው። አዲስ አበባን ታውቃታላችሁ? ማን ነው የሚያውቀው? አንተ ሄደህ ነበር? ምን አየህ ሄደህ? ሁሉም። ምን ምን? ለምሳሌ ደስ ያለ ምንድን ነው? እዛ ሁሉም አለ። ማኪናም አለ። እንትን አለ። ምን አለ? አምቡላንስ። አምቡላንስም አለ አዲስ አበባ? እዚህ የለም እንደ አምቡላንስ? አንዳንድ አለ። አንዳንድ። እሺ፣ ሌላ ብዙ ነው። ብዙ ነገር አየህ። ወንጪ ግን በጣም ነው የሚያምረው አይደል? ከአዲስ አበባ አይደል? እሺ፣ ሌላስ? አዲስ አበባ ሄሊኮፕተር አለ። እዚህ የለም? እዚህ የለም። ሄሊኮፕተር የለም እዚህ። እሺ፣ ሌላስ? ኦብሳ ፎቅ አለ። አዲስ አበባ ፎቅ አለ። እዚህስ ፎቅ የለም። እዚህ እዚህ ደግሞ ተራራ፣ የሚያማምር ተራራ ነው ያለው አይደል? ስታድጉ ምንድን ነው መሆኑ የምትፈልጉት? ትምህርት ጨርሼ ዶክተር እሆናለሁ። ለምን ፈለግከው ዶክተር መሆን? ሐኪም ቤት እሰራለሁ። ሐኪም ቤት መስራት ደስ ይላል? ደስ ይላል። እሺ ሌሊሳ፣ አንተስ ምን መሆን ነው የምትፈልገው? ሹፌር። ለምን ፈለግከው? ሰው ጫን። ሰው መጫን ደስ ይላል? ሌላስ? መኪና መንዳት ትወዳለህ እንዴ? ምን አይነት መኪና ነው የምትወደው? አሩፍ ነው። አሩፍ ሃይሩፍ። ኦ ሃይሩፍ እንዲኖር ትፈልጋለህ? ስንት ብር ነው እንደ ሃይሩፍ የሚሸጠው? ብዙም አታውቀው ግን ሃይሩፍ እንዲኖር ትፈልጋለህ? ከዛ እሱ መንዳት ነው ነው። እሺ፣ አንተስ ቀነኒሳ ምን መሆን ነው የምትፈልገው? በርሲሳ። አስተማሪ። አስተማሪ መሆን ትፈልጋለህ? የምን አስተማሪ? ህጻኖቹን። ለምንድን ነው የፈለግከው? ነው ደስ ይላል። እሺ፣ ኦብሳስ ምን ደሞ ትፈልጋው? ሹፌር ለአውሮፕላን። የአውሮፕላን ሹፌር? አሃ፣ ፓይለት መሆን ትፈልጋለህ? በጣም ጎበዝ። የት ነው የምትወስደኝ ፓይለት ስትሆን? እኔን የት ሀገር ትወስደኛለህ? ወደ አዲስ አበባ። ወደ አዲስ አበባ? ኧረ ከአዲስ አበባ ውጭስ አትፈልግም? ከየት ወደ የት ነው የምትመላለሰው? ውጭ። ወደ ውጭ። ከወሊሶ አዲስ አበባ ነው? ውጭ። ከወሊሶ አዲስ አበባ ነው የምትመላለሰው? ትምህርት በሌላችሁ ቀን ምን ምን ስራ ነው የምትሰሩት? እዚያው ሰው ጋር ረቢራ ምንድን ነው የምትሰራው? ትምህርት ከትምህርት ቤት ስትመጣ ትምህርት ቤት ወደ ቤት ከገባ? አዎ። ስራ? ምን ስራ? ከብቶቹን ልጠብቅ። ይኸው ደላ ምናምን እንሰራ ነው። ከብቶች ትጠብቃለህ? ስንት ከብት አላችሁ? ሀያ የአንዱ አስር የአንዱ አስር ነው። የማን የማንን ከብት ነው? የኔ ወንድም አስር ነው። እሺ፣ ሌላስ? የኛ ደግሞ አስር ነው። የእናንተ አስር ነው። የወንድምህንም ያንተንም ትጠብቃለህ? ምን ምን አለው? ከብት ምን? በሬ ነው? ፈረስ ነው? ምንድን ነው? አያም አለ። አያም አለ። በጎችስ? በጎችስ አለ? አለ። ፈረስ አለ? እንደ አንተ ፈረስ ስትጋልብ ቅድም አይቻለሁ አይደል? ማን ነው ስሙ? ፈረሱ? ፈረሱ ስሙ ማን ነው? ቡሎ። ቡሎ ይባላል። አንተም ፈረስ አለ? ማን ነው ስሙ? ዳባ። አንተስ? ዳማ ነው የሚባለው። አንተ ያንተስ ፈረስ? ጉራቻ። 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 ታድላችሁ ሁላችሁም ፈረስ አላችሁ? አንድ ፈረስ አሰጡኝ። ለእኔ አሰጠኝም አንድ ፈረስ። ወሰዱ። ልውሰድ? ወደ ሰባ ይዤው ልሂድ? ይዤው ልሂድ። እሺ፣ ማንን ነው የምትሰጠኝ? እኔ። ቡሎን? ቡሎን። እሺ፣ ዘፈን የሚወድ ሰው ማን ነው ከእናንተ ውስጥ? ማልታ ነው አካታ ነው ታና
malta na kata nunda olo bino kara kara laga falmani ida te kura mani malta nu kata nuta na nuti malta na kata nuta na kaja go baya dajab tibulat leila mi zafin so illam yashallmal zafin ማየተረ ጋፉ ማቲገሱ አካ ጉማንደ ጋልተሌ ዋዳ ጋልቴ ኦሶ ጋንደረደምቱ ቢይስራ ጋራጋሌ ማልጀንተረ ጋፋኑ ወልገኙ አካ ጉማንደ ጋልተሌ ዳቻኔ ካየሮንጋንቴኑ ሰባቆ ቆዳቲ ኤኑ ኑሲ ወላለ አቲ ኤኑ ሻኪነ ሻኪ አቲ ኤኑ ሻኪነ ሻኪ አሲ ጉጉፍታቲ ኤኑ ሻኪነ ሻኪ አቲ ኤኑ አቲ ኤኑ ሻኪነ ሻኪ ኑሲ ወላለ አቲ ኤኑ ሻኪነ ሻኪ ጎበዝ አጀብትብለት ለረፒራ እዚ ወንጭ ለማይት ብዙ ሰዎች ይመጣሉ አይደል እነሱ ሲመጡ እናንተ ምንድነው ምታረጋግላችሁ ዱላ ነው ሸጥ እ ዱላ ነው ሸጥ ዱላ ትሸጣለህ አንተ ዱላ ትሸጥላችኋለህ ስንት ነው አንድ ዱላ የምትሸጠው 20 ብር አሃ ይሄ ተራራው ምናም ሲወርዱ እንዲደገፉበት ነው እሺ አንተስ ምን ታረጋለህ እኔ መስጣለሁ ዱላ ትሸጣለህ አንተስ እሸጣለሁ ዱላ አንተም አስጣለሁ ዱላ ነው የምትሸጡትላችሁ ፈረስስ አስጣለሁ ታከራያላችሁ ማን ነው ፈረስ የሚያከራየው አንተ ስንት ነው አንድ ፈረስ የምታከራየው 200 እንዴ በጣም ሀብታም ነህ በዚህ እድሜ በጣም ሀብታም ነህ አይደል ሀብታም ነህ አይደል እኮ ስንት ብር አለ አሁን ስንት ብር አለ 5000 እያጠራቀምክ ነው በጣም ጎበዝ አንተ ስንት አለ እኔ 200 200 አለ የት ነው የምታጠራቀመው የት ነው ኩስጥ ባንክ ቤት ውስጥ አሃ አንተስ ሶስት ሺህ ብር አረ አንተስ ሁለት መቶ የት ነው የምታጠራቅመው አንተስ ባንክ እየሄድ የኦሮሚያ ባንክ ታድላችሁ በዚህ እድሜያችሁ ባንክ አካውንት ከፍታችሁ ብዙ ብር አላችሁ ምን ልታደርግበት አሰብክ ብሩን ታዲያ ደብተር እስክሪብቶ ምናምን ራሳችሁ ናችሁ የምትገዙት ለትምህርት ቤት ምን ታደርግበት አለ ብሩን አንተስ ቆጮ ሱሪ ሱሪ ትገዛለህ ሌሊሳስ ያንተ 5000 ብዙ ነው ምን ልታረግበት አሰብክ በቤት ነው የሚሰራው እ ቤት ይሰራል ቤት ልትሰራበት እዚህ አካባቢ በ5000 ብር ቤት ይሰራል እንዴ ይሰራል መሬት አለ እንዴ አረ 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 እንዴ ከባለ ሀብቶች ጋር ነው የተቀመጥኩት ምን ያክል መሬት አለ ዛፍ አለ ዛፉ ተሽጦ የሚገባው ብር ያንተ ነው ረቢራ አንተስ ምን ልታረግበት አሰብክ ብሩ ለከፍቶች ምን ይገዛላ? ለከፍቶች ምግብ ትገዛለ? እንዴ በራስ ብር ነው እንዴ የምትገዛላቸው? ሁሌ በራስ ብር ነው የምትገዛላቸው? አዎ ነው? አዎ ብር ወደፊት ብዙ ብር ሲኖር ምንድነው መግዛት የምትፈልገው? ብዙ ብር ሲኖር ወደፊት? ቤት የት? የት አካባቢ? ከተማ ውስጥ እዚህ ወንጪ? አዎ ወንጪ ከተማ ውስጥ? አዎ ምን አይነት ቤት? ፎቅ ስንት ፎቅ? አራተኛ ለምን አራተኛ? ለምን አራተኛ? ፈለክ ግንብላና ፎቅ ነው የምትፈልገው ሁሌ ጎበዝ በርተ ተከሰራ ትችላለህ አይደል ገና ካሁኑ ያጠራቀምክ ነው በጣም ጎበዝ ልጆች እዚህ ወንጪ የመጡ ሰዎች ወደ ከተማ ወደ አዲስ አበባ ሲመለሱ ምን ይዘው ነው የሚሄዱት ቆጮ ምናምን ቆጮ ሌላስ ድንች እሺ ጎመን እንደዚህ ነው ማርም አለ አይደል ማር የማር ሀገር ነው አይደል እናንተ ጋር ማር አለ አለ ሰጠኛል ቤታችሁ እንግዳ ሲመጣ ምን እንደምታቀርቡት ምን ታቀርባላችሁ? ተፈልጋችሁ ከከተማው ደዚህ የሚመጣ ሰውስ ምን ይዞላችሁ ይመጣ ደስ ይላችኋል? ልብስ፣ ስኳር፣ ቡና። ልብስ፣ ስኳር፣ ቡና። ሌላስ? ሌላስ? እስክሪብቶና ደብተር። እስክሪብቶና ደብተር ስንት ነው የሚሸጠው እዚህ? ደብተሩ 50 ብር ነው እስክሪብቶ አንዱ ደብተር 50 ብር ነው? እስክሪብቶስ? 20 ብር ነው። እስክሪብቶ 20 ብር ነው? እውነትም ከአዲስ አበባ ወደዚህ የሚመጡ ሰዎች ደብተርና እስክሪብቶ ይዘው ይመጣሉ አይደል? እሺ ጥምቀት እዚህ ይከበራል የተገናኘነውም የጥምቀት በዓል ላይ ነው እንዴት ነው የሚከበረው ጥምቀት እዚህ ወንጪ ሁሉም ቀን ይመጣል እሺ ከመጣ ሰው በጀልባ ይሄዳል እሺ ይሄዳል ከዛ ሄዶ ይገባል ወደ ቤት እሺ ከገባ ከረሜላ ገዝቶ ይገባል ልጆቹ ይሰጣል ልጆቹ ደግሞ ትወዛለ ጥምቀት ምን ትላላችሁ ትዘምራላችሁ አዎ መዝሙር አዎ እስኪ ዘምሩልኝ አንድ
galate abrachu akizut ama bara bara ati galate famada ama bara bara ati ama bara bara ati mote dati ama bara bara ati mote dati galate famada ama bara bara ati galate famada amma bara bara ati amma bara bara ati mote dati amma bara bara ati mote dati lezana gobes silk tfelgalab silk allachu ndey yellem yellachu binorachu min taregubet allachu silk kamata chigir kamata tdewlalachu chigir simata ydewlal eshi kaza ችግሩ ታገኛላችሁ እ ታገኛላችሁ ምን ይገኛል ኮምፒውተር ታቃላችሁ አ እ ኮምፒውተር ታቃላ ለሊሳ አልታቀም አታቀም አንተስ አልታቀም አታቀም አንተስ አልታቀም ረቢራ ግን ያቃል ምንድን ነው ኮምፒውተር ለኮ ዲያስ ትልቆቹ ሰው ኮሌጅ ምናምን እ ኮሌጅ ጋር እንደዛ ነገር ይፈልጋል ኮሌጅ ሄዱ ሰዎች ምይዙት ነው ኮምፒውተር ስራው ምንም ያረግ ይመስላል ምንድን ነው ስራው ስራው ምን ይሰራል? ኮምፒውተር ምን ይሰራል? አሁን እናንተ ታያል። እኛ እንታያለን በኮምፒውተር? እኔ ላይ ታንታቀለ እንዴ? አይ ታቀኛለህ እኔ? አላቀም። ስሜ ማን ነው እኔ? ናፍቆት ናፍቆት ነኝ እኔ? አዎ ነኝ? ናፍቆት ነው። እሺ ከዛ ሌላስ ምን ይታያል? ሌላስ? ሁሉም ምን ሌላ? ምን? ሰዎች ምናምን ከብቶቹ ከጠፋ ይታያል። ካፕቴን ሲጣፋ በኮምፒውተር ያሳያል። እሺ አሁን ወደዚህ ወደ ወንጪ የሚመጡ ሰዎች አሉ አይደለ? እዚህ ወደ ወንጪ ሲመጡ የምታስተላልፉላቸው መልእክት አለ? ምን ይዘው እንዲመጡ ተመክሯቸው አላችሁ? እዚህ አካባቢ ላይ ደግሞ ምን አለ ትሏቸው አላችሁ? ረቢራ ኳስ እንጫወታለን። እሺ ሁሉም እንጫወታለን። በጀልባ እንሄዳለን። እሺ በፈረስ እንሄዳለን። እሺ ከጉባ አለ? እ? ጉባ ጉባ ታጫውታችሁ አላችሁ? እሺ ሌላስ? ያማረብት ይጣውታ። እሺ ሌላ አስረብሩ። እኔ ሁሉም ጫወታለን። እዚህ አካባቢ ልጆች ቶሎ ነው ወደ ትዳር የሚሄዱት ያገባሉ አሉ። በስንት አመታችሁ ነው የምታገቡት? አያ ምናምን ነው። አንተ መቼ ታገባለህ? እኔ ትልቅ ስለሆን ማን ነው ስሟ? እኔ ሀዊ ነው ስሟ? አረረረ እሺ የት ነው ያለችው ሀዊ? ከተማ ከተማ ናት? የት ከተማ ነው የምትኖረው? አምቦ። አምቦ እንዴ? አምቦ አምቦ ሩቅ አይደል እንዴ? የት ተገናኛችሁ? በምን ተገናኛችሁ? በስልክ። ኧረ ቢስንካ። መጀመሪያ እንዴት ተዋወቃችሁ? ትንሽ እያላችሁ? ከዛስ? ከዛ አሁን ከተማ ሄደች። እሷ አምቦ ሄደች? እሺ በምን ትገናኛላችሁ አሁን? አሁን በስልክ። በስልክ? ምን ትላለች እየደወለች? ምን ትላለች? እመጣለሁ አለች። እመጣለሁ ብላ ግን ቆየች አይደል? ምን ይደረግ። እሺ መቼ ልትመጣ አሰበች አሁን? መስቀል ላይ። ስትመጣ ምን ይደረጋል? ምን ታረጋለህ አንተ ስትመጣ? እሷ እኔ ስጋ ቆጫ ምናምን ዳሽ ጠብቃለሁ። እኔ ይዘጋጃል። ከዛስ? እሺ ወደ ውጭ ወጥቶ እንጠብቃለሁ። ውጭ ወጥተ ትቀበላታለህ? እሺ ከዛስ? ከዛ እቃ ምናምን ላግዛለሁ። እቃ ታግዛታለህ? እሺ ከዛ ወደ ቤት እንግባለን። ወደ ቤት ትገባላችሁ? መቼ ነው የምትጋቡት? ትዳር መቼ ነው የምትጋቡት? ትልቅ ስለሆን። እስከዛስ ታዲያ ሀዊ ትጠብቃለች? ትጠብቃለች? ስንት አመቷ ነው እሷ? እሱ አላቅም። የሱ የሀዊን አታውቅም? ማን ነው ታላቅ? የኔ። አንተ ነው የምትታልቃት? አንተ ታላቅ ነህ? ቤተሰቦች ያቋታል? አዎ። ያንተ እናትና አባት ሀዊን ያቋታል? ያቋታል? አስተዋውቀሃል? መቼ? ድሮ። ጨርሳለ አብዛኛውን ነገር። ከብት ነው የምትሰጠው? ብር ነው የምትሰጠው? ብር። ጥሎሽ ስትጥል ሽማግሌ ይላካል አይደል? ምንድነው የምትሰጠው ለሷ ቤተሰቦች? ከብት ወይ ብር። አዘጋጅተሃል አንተ? ስንት ከብት? አንድ ብቻ ይሰጣል እንዴ ጥሎሽ? ትልቁ እኮ ትልቁን መርጠ። በጣም ጎበዝ። አንተስ ሌሊስ መቼ ነው የምታገባው? የት ናት ያንተ ሚስት ደግሞ? እዚህ ነው። ስሟ ማን ነው? አስቴር። የት ነው ያለችው አስቴር? እዚህ ነው። የት? ወንጪ። ስንት አመቷ ነው?
አላጥሞኝ እድሜያን አጥድሜ አጠይቁም እናንተ በጣም ጎበዞች ናችሁ የት ነው የምትኖረው እዚህ ወንጪ ነው ወንጪ ናት የት ነው ተዋወቃችሁት ትምርት ቤት ትምርት ቤት አብራችሁ ነው የምትማሩት አዎ አንተስ እንደ ረቢራ ጥሎሽ አዘጋጅታል አዎ ምን አዘጋጀ በግ ነው የሚሰጠው በግ ብቻ አዎ አራይ ስንት በግ ሁለት በግ ጎበዝ አንተ ሶብሳ ማን ነው ስሟ ትግስት ትግስት እሺ የት ነው ያለችው ትግስት ውጭ በምን ትገናኛላችሁ ታዲያ ስልኪ የት በሞባይል ይለ በምን ሞባይል እንጅሩ በምን አይ አባቴ ያለ ሞባይል በአባቴ ስልክ አሃ መቼ ትመጣለች መቼ ትመጣለች ወደ ገና ለገና ትመጣለች ትጋባላችሁ ከዛ ትጋባላችሁ ጥሎሽ አዘጋጀ ካፕት ነው ስንት 7 አረ ትግስት በከባድ ነው የምትዳሩ 17 ነው ያዘጋጀው ቀነኒሳ ስሟ ማን ነው አንተ ሚስት ቃሊ ነው ቃሊ ቃል ኪዳን ቃሊ ቃል ኪዳን ነው ቃሊ ነው ቃሊ የት ነው ያለችው ለአዲስ አበባ አዲስ አበባ እንዴት ተገናኛችሁ እዚህ እሷ ለረፍት መጣች ከዛ ተገናኛችሁ ከዛስ በምን ትገናኛላችሁ ስልክ የለ አንተ ከየት ታመጣለህ ስልክ በወንድም ስልክ ትደውልላታለህ መቼ ነው የምትጋቡት ገና ነው ጥሎሽ እያዘጋጀ ነው እሷን ነው የምታገባት እሺ አሁን ማለት ነው ረቢራ ቆንጆ ዘፈን ይዘፍንልናል እነሱ ሁሉም ያጨበጭቡልናል እየጨፈርን ለኔም ያሳያችሁኝ እናበቃለን እሺ ወጣ ናሪባቲ ሊጉ ፈጣ አንስቲሬ ቤክ ሲንጋሉ ናማጋጋቱ እንዳናማኑ ከሀበሩ ወለቀሬ ሙሊ ሰይ በርባለ ቆጠጤ በጂ ኦሉለኮ ረጤና ካናማ ኦሉለኮ አረቤና ምኔ ማሌ ኦሉለኮ ሲያዴና ብናራ አዋሊ ለቡንፈራ አዋሊ ለቡንፈራ ኦሉለኮ ሮቢነንዛኒ ኦሉለኮ ሲዱቤሲዳራቡ ኦሉለኮ አሰንዲራና ጀዲ ጨፍሩሉለኮ Olegano yeta